بإثيوبيا زمن أو يسكر إندستري تجمعرو يإثيوبيا منجست HBA كتبالي يهولاند كوباني يعارو يأكسيون سممنت كتفرار رمك أسرزت أني أربع سوستام تمرتان ستونو كوباني ياو أمستشي هكتار شنكورا أجدا مالمي أمريت تركبو سراوني جمعرو كأديس أبابا عند متو 10 كيلومتر رك أتلاي بمتغني ويونجي كتماسي هون بكرمي ويونجي سكوار فابريكان جمبتو مقابي تاسرا عندكن أسرزت أني أربع سدستام تمرت سراس جمروال يونجي سكوار فابريكا سرا كجمرا كزت أني أمتات بوهالا بأسرزت أني همسام مستام تمرت إزيا ويونجي لاي يشوا سكوار فابريكا تقواكو موال بإثيوبيا يسكوار واج النتن يتردو يهولاندو كوبانيا HBA بتمساسا يمتهارا سكوار فابريكان كأديس أبابا هولت متو كيلومتر رك أتلاي بمتغنيو مرتي كتما سنه هيا سدسكن أسرازت أني همسا سبات تامتا مرت بأكسيون ملك بممسرت بأسرازت أني سلسا هولت تامتا مرت فابريكاون سراس جمرا لهاگريتو سوستنيا يهونو يفنج أسكوار فابريكا በ1967 ዓ.ም ምረት የተካሄደውን የመጀመሪያ ደረጃ አዋጭነት ጥናትና ሌሎች ጥናቶችን መሰረት አድርጎ የፋብሪካ ግንባታው በ1981 ዓ.ም ምረት የሸንኮራ አገዳ ተከላ ስራው ደግሞ በ1984 ዓ.ም ምረት ተጀምሮ በ1991 ዓ.ም ምረት መደበኛ የማምረት ስራ የጀመረ ፋብሪካ ነው። نزي سوست يسكوار فابريكاوج بليو ليو يا الدرجاجات ملكوش ستداد دروك ويتو بهولتش سوست آمتا مهرت بمينيستروش مكربيت دمبك وطرمتوزت انا هولت هزبار هولتش سوست يسكوار كوربوريشن اندي قواقوام تدرقا كوربوريشنو يزرفون يسلت انا يسو هايلا كربوت يفاينانس اك امنا ليلوش نباراوي هوني تاوچن كجمت باسقبا ملكو በሀገሪቱ የተለያዩ አካባቢዎች 10 ስኳር ፋብሪካዎችን ለመገንባት ማቀዱ በ1967 ዓመተ ምህረት የመንግስት ለውጥ ተከትሎ ምርታማነታቸው እየቀነሰ የመጣውን ነባር የስኳር ፋብሪካዎች አቅም የበለጠ እንዲዳከሙ አድርጓቸዋል። ይህንን ሁኔታ ለማስተካከል ተቋሙ የግድ ራሱን መለወጥ ይጠበቅበት ነበር። በዚህ መሰረት መጋቢት 2014 ዓመተ ምህረት የሚኒስትሮች ምክር ቤት ደንብ ቁጥር 500 5 ስኳር ፋብሪካዎች ማለትም ወንጂሻዋ፣ መተሃራ፣ ፍንጫ፣ በለስና ከሰም ስኳር ፋብሪካዎች ራሳቸውን እንዲችሉ የፕሮጀክት ሂደታቸውን ያላጠናቀቁት በኦሞ የሚገኙት ኦሞ ኩራዝ ቁጥር 1 2 ሶስተኛ አምስት እንዲሁም አርጆ ዲዴሳ ስኳር ፋብሪካዎች ደግሞ በአዲስ መልክ በተቋቋመው የኢትዮጵያ ስኳር ኢንዱስትሪ ግሩፕ ስር ሆነው እንዲቀጥሉ ተደርጓል። በአንድ ጊዜ እንዲገነቡ ከታቀዱት 10 ስኳር ፋብሪካዎች መካከል ኦሞ ኩራዝ ቁጥር 1 2 3ና 5 ይገኙበታል። ሀገር ውስጥ ፍጆታም ይሁን ለውጭ ምንዛሪ መገኛ አማራጭ እንዲሆን ሀገር ከግብርናው ምርት በዘለለ በኢንዱስትሪው ተመርተው ለገበያ የሚውሉ ምርቶችን ለማግኘት እየሰራችበት ከሚገኙ የኢንዱስትሪው ዘርፍ እንቅስቃሴዎች መካከል የስኳር ልማት አንዱ ነው። የስኳር ምርት በሀገራችን መመረት ከጀመረ በኋላ በተለያዩ የለውጥ ሂደት በማለፍ በርካታ ተግባራቶችን በማከናወን የራሱ ታሪክ ያኖረ ነው። የስኳር ኢንዱስትሪ እንግዲህ በሆላንድ ካምፓኒ ቲቪ የሚባል ነው ተጀመረው በወንጂ ላይ። በዛን ጊዜ ሲጀምር
داعر متوقع من تنا النبرم با سفي سرات سرطان سكر ماستو كتشالو كذا كتلو متاران متو كذا كتلو رمو فينجان متو سو هذه كسكة متادرس سوست فابركوش ناتجو لاني سوست فابركوش من ألبات بالساسات بأربع عامات استنون لاني سوست فابركوش تجمع بتو ودملو أكملتو سكر مامرتي جمرتنا بزان ساعات سكر اندستري بتعم سابي باسرارو بمرتمانتهم باتكالا فاسلتهم يتمالنا عند اگر كالوت تقوامات يتشالنا تمراج نبر بمتن انستنيا يهونون يسكر مرتن بماسادقنا هاجر است فجوتا باللفة لو تشي قبيام يمي ترف مرت مامرت اندي تشال بماسه كتك ايه تامتات بفيد اسر يسو كوار فابريكاوش توتنو يتو السنو تن اون مادرق تشلو نبرم اسرو پروژيكتوش كتجبرو بوهالا وده سلاس عمسي هكتار بچانو باقدالم توي نبرم يتفات افتوهم وده متو عمسي هكتار باقدالم مال ይህ በገዳ ማልማት እንግዲህ የምንጣሮ ስራ ይሰራል ፕሪሲሽን ሌቨሊንግ ይሰራል ከዛ በኋላ መሬት ይዘጋጃል ከዛ ገዳ ተከላል 105 ሄክታር ገዳ ልማት ደርሷል ይሄ በጣም ሰፊና ትላልቅ ስራ ነውና ይሄ መሬት ላይ ያለውን በደም መጨበጥ ያለበት ነገር ነው ከነባሮቹ 3 ፋብሪካዎች በተጨማሪ 5 ትላልቅ ፋብሪካዎች ኦሞ 2ን ኦሞ 3ን የሚያከል ተንዳሆን በለስ ከሰም አርጆ እንደኛ አምስት ትላልቅ ስኳር ፋብሪካዎች ሙሉ በሙሉ አጥናቅ ወደ ማምረት አስገብተናል። ይሄ በጣም በጣም ትልቅ ስራ ነው። ሶ ይሄ የወጣው ወጪ እንደኛ ፋብሪካዎች በትክክል እነሱ ላይ ባይሆን ኖሮ እንደኛ ተጠናቀው ወደ ምርት አይገቡ ነበርና እንደኛ ስራዎች መሰራታቸውን በትክክል ማየት አስፈልጋል። ደቡባዊ ሀገሪቱ ክፍል ለስኳር ምርት እጅግ ተስማሚ በሆነ ቦታ በ2003 ዓመተ ምህረት ላይ ነበር 175000 ሄክታር መሬት የሚሸፍን የመስኖ ግንባታዎችና አራት ዘመናዊ የኦሞ ስኳር ፋብሪካዎችን የማስጀመር ተግባር የተከናወነው ከ175000 ሄክታር በላይ በዛ ቤልት ውስጥ በኦሞ ቤልት በታችኛው ኦሞ ከሰላማጎስኬ ኛንጋቶም ዳሰነች ድረስ ሰፊ መሬት አለ ኦሞ ወንዝ አለ ይሄን አከባቢ አልምተን የገበያ ጉድለቱን ሞልተን አንጻራዊ ያገሩቱን የውጭ ምንዛሬ ከሚያስገኙ ምርቶች አንዱ ስኳር እንዲሆን መንግስት አስቦ የሰራው ስራ በሂደት ላይ ይገኛል ሁለቱ ፋብሪካዎች አሁን ገበያ ላይ ያለውን ጉድለት በማሟላት የራሳቸውን የማይተካሚና የተጫወቱ ናቸው በርግጥ በተሟላቀም ማምረት አልጀመሩ በግማሽ አቅማቸው ቢሆን ቀላል ያልሆነ ስራ እየሰሩ ናቸው የስካሁኑ የኦሞ ኩራዝ ጥቅሎች 580 ሚሊዮን የአሜሪካን ዶላር ለፋብሪካ ግንባታ እንዲሁም 3.4 ቢሊዮን ብር ለግብርና ስራዎች ለመሰረተ ልማቶችና ለቤት ልማት ስራዎች የዋለ ነው። አገራችን ለስኳር ካላት ምቹ የውሃ የአየር ንብረትና የአፈር ይዘት አንጻር ከዘርፉ የሚገባትን ያህል ተጠቃሚ እንድትሆን በስኳር ኢንዱስትሪው ዘርፍ የአደረጃጀት ለውጥ ተደርጎ ወደ ስራ ተገብቷል። የኦሞ ኩራዝ የስኳር ፋብሪካዎች የሚሆኑ ሌሎች እህት ፋብሪካዎች ያሉባቸውን ፈተናዎች በማለፍ ይበልጥ ምርታማና አትራፊ እንዲሆኑ የለውጥ ተግባራት አስፈላጊ ሆነው ነበር። 2011 ዓመተ ምህረት በኋላ ደግሞ በ2013 እና 14 ላይ እንደገና ሪፎርም ማድረግ አስፈልጓል ከለውጡ ጋራ ተያይዞ ሪፎርም ማድረግ ስለአስፈልገ
ሁለቱን ፋብሪካዎች መርጅ ተደርጎ በአንድ ማኔጅመንት እንዲመሩ ነው የተደረገው። እነዚህን ሁለቱን በአንድ ማኔጅመንት መጠቀም ከሪሶርስም ማንጻር የተሻለን ከሰው ኃይልም ማንጻር የተሻለ ለውጥ አምጥቷል። ሁለተኛ በአንደኛው ላይ የምትሰራው ስራ በሌላኛው ላይ እንቅፋት እንዳይሆንብህ ሁለቱን በአንድ ማኔጅመንት መምራት ውጤታማ ለሚያደርግ አንዱ የተሰራው የሪፎርም ስራ ይሄ ነው። ይሄ ሪፎርም ስራ በመጀመሪያ ችግሩን የመለየት ነበር። ችግሩን ለይተን እነኚህ ፋብሪካዎችን ከማፍረስ ከማውደቅ መታደግ እንድንችል ምን እናርግ የሚለውን በጥናትና በባለሙያዎች የተደገፈ ሰፊ ስራ ነው የሰራን። ከዛ አንጻር ወደ 9 ችግሮች ተለይቶ የሪፎርም ፓኬጆችን አዘጋጅተን የመጀመሪያውን ሪፎርም ቢያንስ ወደ አሰራር እንድመጡ የቢዝነስ ተቋም ቅርጽ እንድኖረው ምን እየሰራ ነው፣ ምን እያወጣ ነው፣ ወዴት እየሄደ ነው የሚለውን ሰራተኛውም አመራሩ ቦርዱም እንዲያውቅ ማድረግና ከማፍረስ የመታደግ ስራን ነበር የመጀመሪያ የሪፎርም ምዕራፍ ላይ የሰራ ነው። የኦሞ ወንዝን ተከትሎ ተንጣሎ በሚገኘው ሰፊ እርሻ ላይ በሚለማው የሸንኮራ አገዳ ምርት ግብአትነት የኦሞ ኩራዝ 2 እና 3 የስኳር ፋብሪካዎች እንደ ሀገር የስኳር ፍጆታን ሸፍነው ለውጭ ምንዛሬ ማስገኛ እንዲሆን በማሰብ ጭምር በምርት ሂደት ላይ እንዲገኝ አስችሏል። የኦሞ ስኳር ፋብሪካ ከኦሞ 2 እና 3 ሲያሜን በመያዝ የአከባቢውን እምቅ የተፈጥሮ አቅም በመጠቀም ከጥቂት አመታት በፊት ነው ስራው የተጀመረው። እኛም ፋብሪካ ከሌላው ለየት የሚያደርገው የሚገባው ማቴሪያል ማለት ነው፣ የምን ዲስቻርጅ የምናደርገው ውሃ ስታንዳርዱን የጠበቀ ኢንቫይሮንመንታል ፍሬንድ የሆነ የሚገባው ኦርጋኒክ ማተር እንደገባ የሚወጣ ሳይሆን ሲኦዲ የምን ኬሚካል ኦክሲጅን ዴማንዱን ትሬት ያደረን ፒኤችን ትሬት ያደረን ቴምፕሬቸሩን ትሬት ያደረን ስታንዳርዱን የጠበቀውን ኦሞ ወደ ኦሞ ወንዝ ስለሚገባ ኦሞ ደግሞ ኢንተርናሽናሊ ወደ ኬንያ ስለሚገባ ጠብቀን የገባውን ኦርጋኒክ ማተር ማለት ነው ስታንዳርዱን በጠበቀ እያወጣን እያመረጥን እንገኛለን። አሁን ዓለም ላይ ባሉ ቴክኖሎጂዎች በጣም ሃይ ቴክ በሚባል ደረጃ እጅግ ዘመናዊ ፋብሪካ ነው። በቻይና ኮምፕላንት የሚባል ካምፓኒ ተገንብቶ ኦልሞስት 2010 ላይ ነው ስራ የጀመረው። ከጀመረበት ጊዜ ጀምሮ ላለፉት 5 ዓመታት ወደ ምርት ገብተናል። ፋብሪካው ያለበት ሴታፕ አሁን ባለው እጅግ በጣም ጥሩ ዘመናዊ የሚባል ፋብሪካ ተይዞ ወደ ምርት ተገብቷል። ባለን መሬት ባለን ሀብት የተሻለ ምርት መጨመር ነው። ምርት መጨመር ስራ ነው። ብክነትን ቀንሶ ምርት መጨመር ነው። ሌላው ደግሞ ያለንን መሬት ደግሞ በአግባቡ መጠቀም ነው። ስለዚህ እነዚህ እንግዲህ ከፍተኛ ካፒታል የሚጠይቁ ናቸው። እዚህ እነዚህ ላይ መስራት ያለብን ስራዎችን በዚህ በያዝኑት አመታት ሰርተናል። እንግዲህ ትልቁ ነገር ከራስ ጋር መወዳደር ነው ውጤት የሚያመጣው እና በየአመቱ እያስመዘገብን የመጣ ነው ውጤት በራሳችን ከጀመርነው ነገር የተሻለ አፈጻጸም እያመጣን እንደሆነ የሚያሳይ ነው። ኦሞ ስኳር ፋብሪካዎች ፋብሪካዎቹ ሙሉ በሙሉ ያለቁ ዘመናዊ ፋብሪካዎች ናቸው። አቅም አላቸው። ስኳር ማምረት የሚችሉ ፋብሪካዎች ናቸው። እዛ ጋ ከፋብሪካ ጋር በተጣጣመ መልኩ ያልተሰራ የአገዳ ልማቱ ስራ ነው። የእኛ ትኩረት ኤሪያ መሬትን ውሃ ገብ ማድረግና የአገዳ ልማት ነው። መሬትን ውሃ ገብ ማድረግ ማለት የመስኖ ልማቱ ስራ ነው። ሌላው ደግሞ የመሬት ዝግጅትና አገዳ ተከላ ስራ ነው። አንዱ የሪፎርም እንትናችን የሚያጠነጥነው ያለንን ውስን ሀብት ውጤት በሚያመጣ ነገር ላይ ብቻ ማዋል ነው። ከዛ አንጻር ኦቦ ላይ በራስ አቅም የሚሰሩ ስራዎችን ለይተን አማጠን ሙሉ በሙሉ መስራት እሱም በሰፊው ነው እየሰራን ያለ ነው። አምና ነው የጀመርነው፣ ዘንድሮ በሰፊው ነው አሁን የጀመርነው። አይታችሁ ከሆነ የመሬት ዝግጅቱ ስራ በሰፊው ነው እየሰራ ያለው። ኦሞ ኩራዝ ስኳር ፋብሪካ በተለይ ፋብሪካ 2 እና 3 በስኳር ማምረት ላይ የሚገኙ ፋብሪካዎች ናቸው። አሁን ላይ ኢታኖልና የኤሌክትሪክ ኃይልን ጨምሮ ምርት መስጠት ጀምረዋል። ስኳር ስናመርት
ኢታኖል ተረፈ ምርት ነው። ሶ ሰፊ ኢታኖል ምርትን ከ ሶኳር ስና ምርት እናገኛለና የትልቅ ኢኮኖሚ ላይ ከውጭ የምናስገባው ቤንዚን በመተካት ትልቅ ኢኮኖሚ ፋይዳ ያለው ነው። የፋብሪኮቻችን ወደ ሙሉ አቅም በመጡ ከ300 ሜጋዋት በላይ የኤሌክትሪክ ኃይል ማመንጨት ይችላል። ይሄ ያቆም ናቸው ፕራይቬታይዝ ይደረጋሉ። ያንኑ ሲጨምር ወደ 610 ሜጋዋት ነው ሙሉ የፕላኑ ላይ። ግን ወደ ምርት የገቡት ብቻ ወደ 300 ሜጋዋት ኤሌክትሪክ ኃይል ማመንጨት ይችላል። ይሄ ትልቅ አንድ ግድብ የሚያመነጨው የኤሌክትሪክ ኃይል ስለሆነ ይሄ እነኚህ ነገሮች ላይ بنጠቀም የሱኳር ልማት የተሻለ ለሀገርም ለዜጋም የኢኮኖሚ ፋይዳ ያለው ዘርፍ መሆኑን በደንብ ግንዛቤ መያዝ ያለበት መሆኑን ለማሳሰብ ነው። ፋብሪካዎቹ ያሰራር ለውጦችን በመተግበር ምርታማነታቸውን ለማሳደግ ዘርፈ ብዙ እንቅስቃሴዎችን እያከናወኑ ይገኛሉ። የዚህ አንዱ አካል የሆነው የማሳ ላይ ምርታማነትን ለማሳደግ የሚሰራው ስራ አንዱ ነው። ምርታማነት ፐር ሄክታር ከ80 ከ65 ወደ 100 አሁን መታያቸው አገዳ በግራና በቀኝ መታያቸው ወደ 120 ቶን ፐር ሄክታር የሚገኙባቸውና ራዲካል የሆነ ለውጥ የመጣበት ከዛ ውጪ ደግሞ ያረጁ አገዳዎችንም በአዲስ የመተካት ስራ በስፋት የተቆረጡ አገዳዎችንም ማኔጅመንቱን በማጠናከር ከዋና ቢሮም በሚደረግልን የግብአት ድጋፎች ራቱን ማኔጅመንት ላይ ሰርቶ ቀድም ያለውን ፊገር ወደዚህኛው ለማምጣት ከፍተኛ ስራ እየተሰራ መሆኑን ነው የሚያሳየው። የሸንኮራ ምርታማነትን ለማሳደግ ስራዎች እየተሰሩ ቢሆኑ ውስን ተግዳሮቶች መኖራቸው ግን የታሰበውን ያክል አሊያም የፋብሪካዎችን አቅም አሟጦ መጠቀም በሚቻልበት መልኩ የሸንኮራ ምርት ማቅረብ ፈታኝ ሆኗል። 12000 ቶን አገዳ በቀን የሚፈጭ ፋብሪካ ነው በዲዛይን ደረጃ። በርግጥ ቻይና ሞክሮ እስከ 8500 አካባቢ ፈይቶበታል አገዳ ሙሉ ሙሉ አልደረሰም። እዛ ጋር ለመድረስ እኛ የሚያስፈልጉ ነገሮች አሉ። አንደኛ ደረጃው የተጠበቀ አገዳ፣ ጥራት ያለው አገዳ ማለት ስኳር ይዘቱ ጥሩ የሆነ አገዳ በአግባቡ ፋብሪካ በሚፈልገው መጠን መቅረብ አለበት። አሁን ፋብሪካ በሚፈልገው መጠን አገዳ እየቀረበ አይደለም። ስለዚህ እርሻ ላይ የሚደረግ ስራ ይኖራል ማለት ነው። አገዳ ምርታማነትና የጥራት የመጨመር ስራ ከፍተኛ ኢንቨስትመንት ይፈልጋል። እዛ ጋር በአግባቡ አሁን እኛ የምናመርተው አገዳ በምንፈልገው ደረጃ አይደለም። የአገዳ ምርታማነት በመጨመር ብቻ አሁን ዘንድሮ ወደ 350 ሺህ ነው የማምረት እቅድ አለን። ወደዛም እየደረስን ነው። በእኛ ፋብሪካችን የሚሰሩ የእርሻ ስራዎች በዋናነት አምስት ናቸው። አምስቱም የመጀመሪያው የመሬት ዝግጅት ነው። የመሬት ዝግጅቱ አሁን ከፋብሪካው ካለበት የአገዳ ሽፋን ዝቅተኛነትና የምርታማነት ማነስ ጋር የተያያዘ አሁን ያለውን የሸንኮራ ሽፋናችን ወደ 6000 ሄክታር ለማድረስ የመሬት ዝግጅቱን በከፍተኛ ሁኔታ እንቅስቃሴ እየተደረገ ነው ያለው። ፋብሪካው በዚህ ሰዓት 12000 ቲሲዲ ወይም 12000 የመፍጨት አቅም ያለው ፋብሪካ ስለሆነ ከፍተኛ የሆነ የአገዳ አቅርቦት ይፈልጋል። ስለዚህ ያን ለማሳካት የአገዳ ምርታማነቱ ሲደመር ሽፋኑ መጨመር አለበት። ስለዚህ በዚሁ በከፍተኛ ሁኔታ ርብርብ እያደረግን ያለ ነው። ወደ 6000 ሄክታር አካባቢ ሸንኮራ አልምተናል። በቀጣይ በመካከለኛ ጊዜ አሁን 6000 የነበረው ወደ 10000 በቀጣይ ደግሞ በአምስት አመቱ መጨረሻ ወይም ደግሞ በ2019 የሸንኮራ ሽፋናችን ወደ 17000 ለማድረስ እቅድ ተይዞ በስፋት እየተሰራ ነው ያለው። እነኚህ ነገሮች ኦልሞስት ከለውጡ በኋላ ስፔሻሊ የስኳር ኢንዱስትሪ ግሩፑም ከፍተኛ ትኩረት አግኝቶ ኦልሞስት ከፍተኛ ማለቢያ ነዋይ እያፈሰሰ በርካታ ስራዎችን እየሰራ እንገኛለን። አሁን በዚህ በጀት አመትም በርካታ ስራዎችን ኦልሞስት ሰርተናል። በቀጣይ አመትም ለዚህ ምን የቅድመ ዝግጅት ስራዎች በአገዳ ልማቱ ላይም በፋብሪካ ግንባታ ላይም በመስኖ መሰረተ ልማት ላይም ከፍተኛ በርካታ ስራዎችን እየሰራ እንገኛለን። በአጠቃላይ ከ50000 በላይ ሄክታር ማልማት የሚችሉ ፋብሪካዎች ናቸው። ነገር ግን በውሃ
ካናሎቹ ባለ ማለክ በመስኖ ካናሎቹ ባለ ማለክ ምክንያት አሁን የለማ ያለው አገዳ እጅግ በዚህ ከዚህ በታች እና ወደ ፋብሪካዎቹ ሙሉ አቅም አንዱ ፋብሪካ እስከ 12-25000 ሄክታር ምርት ይፈልጋል አገዳ እንደዚሁ አንዱም እንደዚሁ ሆኖ ቢያንስ ሁለቱ ፋብሪካዎች እስከ 50000 ሄክታር ይፈልጋል አሁን በዚህ ደረጃ አለማም ገና ነው ይሄ እንዲለማ ቀጣይ ትኩረት ተሰጥቶ ቢሰራ ሞር ለኢትዮጵያውያን ትልቅ ስራ እድል ይፈጥራል ለሀገራችን ስኳሩን ፍላጎቱን አሟልተን ውጪም ብዙ ተፈላጊነት ያለው ስለሆነ ስኳር ሽጠን ዶላር እንድናገኝ የሀገራችን ውጪ ምንዛሬ ጉድለት እንድናሟላ ትልቅ አቅም ሆኖ ያገለግላል የሚል መስላለ ይሄ ላይ አትኩረን ብንሰራ ተጠቃሚነታችን ሞር ከፍ ይላል የሚል እምነት ነው ያለን ኦሞንዝ ውሃቅም የፋብሪካዎቹን ፍላጎት ከማሟላት ያለፈ ቢሆንም በመስኖ መሰረተ ልማቶች አለመጠናቀቅና በጊዜያዊነት ግልጋሎት እንዲውሉ ታስበው የተሰሩ የመስኖ መሰረተ ልማቶች ዳግም አለመሰራታቸውና አማራጭ የመስኖ ግንባታዎች አለመቀየር የፋብሪካዎቹ ምርታማነት ላይ ተጽዕኖ አምጥቷል። ከአምስት ዓመት በኋላ የሸንኮራ አገዳ ልማታችን 17000 ለማድረስ ያሰብነው አሁን ባለ ኮንዲሽን ግን ያለው የውሃ አቅርቦቱ እኛ በመፈልገው ልክ አይደለም። እስፔሻሊ የኛ ምንጠቀመው የመስኖ ስትራክቸር ከኦሞ ዳይቨርት የተደረገ ነው። ስለዚህ ከኦሞ ግቤስሪ ጋር የሚገናኝ ነገር አለ። ውሃ አዛ ሲያዝ ሸንኮራ እዚህ መድረቅ ነገር አለ። ለኮፈርዳም ተብሎ የተሰሩ የውሃ መያዣ ስትራክቸሮች አሉ። እነሱ በደለል ሞልተዋልና የምንፈልገውን ውሃ ያገኘን አይደለም። ስለዚህ የሚመለከተው ኦልሞስት ከኛ ስኮፕ ውጪ ነው። ግን የሚመለከተው የመንግስት አካል የውሃውን ሲስተሙን ቢዘረጋልን አርብቶ አደሩ በቂ መሬት አለው ለሀገር የሚተርፍ መሬት ውሃ ገብ መሬት አለና እሱ የመስኖ ኢንፍራስትራክቸር ግንባታው ላይ የሚመለከተው አካል ድጋፍ ቢያደርግልን የሚል ሀሳብ ነው ያለን። ውሃው እንግዲህ እንደ ሶርስ የታሰበው ኦሞ ነው። ኦሞ ላይ የሚሰሩት ትልቅ ካፒታል የሚጠይቅ ስራ ነው። በአገር ደረጃም በምስራቅ አፍሪካም ትልቅ የሚባል ካናል ነው እየተሰራ ያለው። ይሄንን ሰርቶ ማጠናቀቅ ጊዜ የሚወስድ ካፒታል የሚጠይቅም ስለነበር አንዱ ሳኔ ነው የሰነው። በእኛ ደረጃ የኦሞን ወንዝ ብቻ እየተጠበቁ ፋብሪካን ከመቆየት ለኦሞ ገባር የሆነ ሻርማ የሚባል ወንዝ አለ ያንን በቶሎ ሰርቶ ለፋብሪካ ሚደርስ አገዳ ማድረስ እዚ ይሄ ውሳኔ ተወስኖ ሻርማን በጥሩ ሁኔታ ተገድቦ ቢያንስ ከ8000 እስከ 10000 ሄክታር ሊያለማ በሚችል መንገድ ውሃን ፖንድ አርጎ በማስቀመጥ በበጋ ጊዜ የመጠቀም ስራ ማለት ነው። ወንዙን ቀጥታ ዳይቨርት ከማድረግ ውሃ አጠራቅሞ መጠቀም ላይ ለመስራት ነበር የታቀደው። ይሄ በጥሩ ሁኔታ አቺቭ አድርገናል። ከ2009 ጀምሮ እስከ አሁን ድረስ ባለው ጊዜ እየሰራን ነው። ሲሰራ ቴምፖራሪ ነው፣ ግን አሁን 6 አመት ያክል አገልግሎናል። አሁንም የሜን ካናሉ ስራ ሊጠናቀቅ ባለመቻሉ ማለት ነው። ግድብ ብለን የምናየው ዊሩ ነው። እሱ በመስኖና ቆላማ አካባቢ ልማት ሚኒስቴር ስር ነው ያለው። ከነሱ ጋር እየተነጋገር ነው ያለው። ዊሩ በደለል መሞላትና መስተካከያ ስራ ይፈልጋል። ሁለተኛ ደግሞ የሌፍትና የራይት የሜን ካናሉ አልቆ ሙሉ በሙሉ እስከ ኦሞ አምስት ያለውን ውሃ መስጣት ነው ያለበት። እሱን ፋብሪካዎቹ ፕራይቬታይዝ የሚደረጉ ከሆነ በግል ባለሀብትም የሚሰራ ነው። አላዛ ደግሞ እኛ ጋር የሚቆዩ ከሆነ እነኚህ ሰዎች ተጠናቆ ሙሉ በሙሉ ውሃ ማግኘትና ሌላውን የኢሪጌሽን ስራ እኛ የምንሰራ ነው። ማሳ ውስጥ ለማሳ እሱ ችግር የለውም። ይህንን በአግባቡ ሄዶ ከእኛ ጋር እንዲያው አድርገናል። የገንዘብ ሚኒስቴርም የመስኖና ቆላማ አካባቢ ሚኒስቴርም በእቅድ ተይዞ እነኚህ ነገሮች ካሉ ሁለቱም ፋብሪካዎች ባይበልጥ ኦሞ 2 እና ኦሞ 3 የአገዳ ልማቱን እና የማሳ ውስጥ የመስኖ ስራዎችን እኛ ከሰራን በስትራቴጂክ ፕላኑ መሰረት በ2018 ሙሉ በሙሉ ወደ ሙሉ አቅም ማምጣት እንችላለን። አገዳ ልማቱን ሰርተን ሶ በነሱ በኩል የሚሰራውን ስራ አብረን እየተነጋገርን እየሰራን ነው። በእኛ በኩል ያለውን ስራ ግን አግሬሲቭሊ ከአምና ጀምሮ ገብተንበታል። ዘንድሮ ደግሞ በሰፊው
የበቅድ ያዝናቸውና መሰራው ስራዎች አሉ። ከዛ ውጪ የ ለኦሞ 3 ውሃ መሰጥ ወንዝ አለ። በጋ በጋ ላይ ውሃ የመቀነስ አለ። ሌላ ጊዜ ግን እኛ በቂ ውሃ ነው ያለው። እሱም በእኛ ኃይል ስለሰራን ያ አልቆ ስራ ሲጀምር ከመስመር ይመጣና መቆም ነው። ያ ካልደረሰልን ግን እሱ እስከመደስ ጥገናውንም እየሰራን የውሃ አቅርቦቱ ለኦሞ 3 ከዛ በዛ በኩል ነው። ይበልጥ ምርታማነትን ለማሳደግም ይሁን አሁን ላይ ያለውን ለማስቀጠል ችግሩ የሚፈታበትን መላማ በጀት ይዋ ሊደር የማይባል በመሆኑ ምላሹን በእጅጉ ይሻል። የዚሁ ምላሽ አካል የሆነው የለውጥ ስራ ተግባራት አንዱ ነው። ሪፎርም እንግዲህ ባለማን ዘንድሮ ነው ሰራ ነው። ሪፎርም ለአንድ ፋብሪካ ውጤታማ የሚያደርግ ስራ ነው። አንድ ዋናው ይሄም ሪፎርም ሲሰራ ወጪን የሚቀንስ እንደገና ደግሞ የሰው ኃይል ኤክሰስ እንዳይኖር እንደገና ደግሞ የምናመርተውን ምርት በትክክል አቅማችን ተጠቅመን አሟጠን ጥሩ ስራ የምንሰራ ስለሆነ ሪፎርሙ ጥሩ ግብአት ነው ለኛ። የፋብሪካ የማምረት ስራ ስንሰራ በለውጥ ስራ መታገዝ እንዳለበት ታምኖበት ማለት ነው። የለውጥ ስራዎች እየሰራ እንገኛለን። የለውጥ ስራ አድቫንቴጁ ወይም ጥቅሙ ብዙ ጊዜ ከውጪ ተገዝቶ የሚመጡ እቃዎች እንደሱ እየጠበቅን እንዳንኖር እዚሁ በውስጥ አቅም እያሻሻልን እንድንሰራና ብዙ የውጭ ምንዛሪ ከመቆጠብ ባለፈ የውጭ ምንዛሪ ቢኖር እንኳን የሚጨርሰውን ጊዜ 6 ወር ያስፈልገ ነበረውን እዚሁ በእኛ በወርክሾፕ እያሻሻልን እንድንሰራ ከፍተኛ እገዛ አካሄዶልናል። የለውጥ ስራ ላይ ባይኖር ኖሮ ይሄ ፋብሪካ ስራ መስራት አይችልም ነበር። ባጭሩ እርሻው ላይ የሪፎርም ስራዎች አንደኛ የፈጠራ ስራዎች፣ ሁለተኛ ወጪ ቆጣቢ አሰራሮችን መከተል፣ ሶስተኛ ምርታማነትን መጨመር ላይ፣ አራተኛ ኤስኦፒ ማስተግበር ስታንዳርድ ኦፕሬሽናል ፕሮግረስ ነው የሚባለውና በሱ ምርታማነትን መጨመር፣ እያንዳንዱ በልኬት ስራዎችን በልኬት መስራት የሚሰጠው በልኬት ነው፣ የሚጠየቀውን በልኬት ነው። እና በዛ አግባብ ከቢሮ ተነስቶ እስከ ማሳ አገዳ ሀርቨስት ሆኖ ፋብሪካ እስከሚገባበት ድረስ ያንን አሰራር ተከትለን ኦልሬዲ ለውጥ ያመጣንበት ነው። እና ወደ እውቀትም በዛው ልክ ከዋና ቢሮ ተነስቶ እስከ ስር ድረስ ስልጠናዎች ሁሉም ድክመት በታዩበት ክፍተት ባለበት በአመራር በባለሙያ በመካከለኛ አመራር በሁሉም ደረጃ ስልጠናዎች እየተሰጠና በስልጠና እየበቃን ኦልሬዲ ስራዎችን በተግባር መሬት ላይ ኤስኦፒን እያስተገበርን የመጣንበት ውጤት ነው የሚያሳየውና በቀጣይ አይ ሆፕ ከዚህም የተሻለ ውጤት እንደሚያሳይ እርግጠኛ ነኝ። የተሰሩ ስራዎች ፋብሪካዎቹ የማምረት አቅማቸውም ይሁን በዘርፉ የዘመናዊነትና የጥራት ደረጃ ላቅ ያለ ነው። ትልቁ ተግዳሮታቸው የማሳው ግብአት የሸንኮራ ምርት እጥረት በሙሉ አቅማቸው ማምረት እንዳይችሉ ከማድረጉ በስተቀር አሁን የሚያገኙትን ግብአት አሟጦ በመጠቀም ምርታማነትን ለማሳደግ እንዲረዳ እንደ እርሻው ላይ ትግበራዎች ሁሉ በፋብሪካዎቹ ውስጥም ተተግብረዋል። በተፈጥሮ የታደለች ሀገርና ለስኳር ኢንዱስትሪ የተመቸች ሀገር ብትሆንም በዛ ልክ ምርትና ምርታማነታችን አይደለም። ሶ አሁንም ርብርብ ያስፈልጋል፣ ስራ ያስፈልጋል። የአገዳ ምርታማነትን ከፍ ማድረግ ይፈልጋል። ፋብሪካ ላይ ፋብሪካ ምርትና ምርታማነትን ከፍ ማድረግ ይፈልጋል። ሌሎችም ይሱ አይሉንና ይሄ ሁሉም በየደረጃ ያለው
أمرارنا سراتنيا بيروتين بالادرشو تكرستو ودم فرلاغو درجة وستن تودا داري الناترفاما تقوم مدرقا لبن جروبو بفابريكا وچنا پروژكتو چاكبابي لميگنيو يمهابر سب كفلوج بمسنو يميلما وهاقب مريت تمرت بيتوج وفتو بيتوج يمنگر مسرت لماتن ديهم يساونا ينسسات اينات عبياوچن گمبتو لآگل گلو تابكتوال يسرا ادلن كمفترن نام مسالي كونمياوينا مهابرايو گلگالوتن كماس گنيت انصارو يزرفو غزا تلك نو ترال نبرنين دموتين ادردو داي سپاس ابروكا كغبا بوالا لنيا لولاكن بتام تقامي نو ازي تقدرم يزراو نو بغزاوين بكونترانتن بقوامي كلاتن تقدرن يزران يالله نو بروجكتوم تيكي كلينيا علاما يزور يتنكساكس يالو مان لراسو بيچام علاسو لزي يالو تولاجوم يزي ينتن الله يال نو بلو اون يال تمرتو زين تكترو يالو قال كما كامسا بالبرسنت يال انتنا وركت يالو قال جن اسوون ياون دزي يال انتنا يا تراو يديلو يفترال يستال كذا اني اون شفرنا اونلاين اون مسراو زي كسراو سبتنيا امتي نو اون كشفرنا كجمرو اندستريو زي اكبابي ايدل نبر مرت تمنترو جبتو يي تسرا በርካታ የዞናችን ወጣቶች በርካታ የክልላችን ወጣቶች በርካታ ኢትዮጵያውያን በዛ አካባቢ የስራ እድል እንዲያገኙ አስችሏል ያከበው ወጣቶች አርቶ አደሮች አሁን ተንቀሳቀሳቸው አይታችሁ ከሆነ በተለያዩ ስራ ዘርፎች ላይ ተስማርተዋል ቀላል የማይባሉ ኢንዱስትሪ ውስጥ ስራዎች ውስጥ ገብቷል ስኪላቸውን ዴቨሎፕ አርጓል ማለት ነው በአካባቢ ጥበቃ በሌሎች ስኪል የሙያ ስራዎች ላይ እንዲሰማሩ ያ መጀመሪያ ያልነበራቸው ምንም ያልነበራቸው ወጣቶች ስልጠና አግኝተው አቅም አግኝተው የተለያዩ ማሽነሪዎችን ትራክተሮችን የተለያዩ ትላልቅ ትራኮችን ሁሉ ማሽከርከር ማንቀሳቀስ የሚችል አቅም ፈጥሯል የቀላል አይደለም ስለዚህ አቲቱዱን ለውጧል ማለት ነው ዘርፉን ፈታኝ ካደረጉት ሌሎች ጉዳዮች መካከል የሰላምና ጸጥታ ችግር የሚጠቀሱ ናቸው ያለነው አርብቶ አደር ማህበረሰብ አካባቢ ስለሆነ 21 እስላም ኮሚቴዎችን ወን ደሞ ባላባቶችን መርጠን ይሄን ስራ እንዲሰሩ ያደረገን ደሞዝ ምን ከፍላቸው ሰዎች አሉ በየቦታው ያለው እዚህ መዛም የምታዩ ጸጥታው ነው የቶሽ ነው ያሉት ዛ ላይ አንድ እንደ መንግስት ትኩረት አድርጎ መንግስት እየሰራ ነው ያለው መንግስት ግን ያንዳንዱ ስፖት ላይ ጸጥታ አካል አቁሙ ሰላም ማስከበር አይችልም ሶ በየፋብሪካ ያለው በየቦታ ያለው ሰራተኛ ማኔጅመንቱ የውስጥ ሰላሙንና ጸጥታው ማስከበር ላይ በራሱ ከአካይ መስተዳደር ጋር ተቀናይቶ የጸረ ልማት የሆነውን ችግር የሚፈጥሩን ለይቶ በመስጠት በማስተማርም በማገሰጽም እንድመለስ አልፎ መገኙትን ደግሞ እርምጃ መውሰድ ከዛ ወጪ ደግሞ ማህበረሰቡ የልማቱ ተጠቃሚ ከሆነ ራሱ ተጠባቂ ነው ማለት ነው። እዛ አካባቢ ያለው ማህበረሰብ ተጠቃሚ እንዲሆን ማድረግና የልማቱ አጋዥ እንዲሆን ማድረግ የሚያስፈልጉ እነኚህ በቀጣይ ትኩረት የሚፈልጉ ነገሮች ናቸው ብዬ ነው ማነሳው። እዚህ ህግ ማስከበር ስርዓት ማስያዝ ራሱ አካባቢ ወጣቶች ተደራጅተው ሚሊሻ ሆነው አካባቢውን ተጠብቁ ሀብቱ የራሱ እንደሆነ እንዲረዳ ስለዚህ በተጨባጭ ተቀጥሮ ሰርቶ በሰብ ያሳደገ ያስተማረ በሰብ ያስተደረ ፕራክቲካሊ ያዩት ስለሆነ ከዚህ ነገር እየተማሩ እየመጡ ናቸው መጀመሪያ አከባቢ ሲመጣ ትልቅ ቻሌንጆች ነበር ብዙ ቻሌንጆች ነበር አሁን በዛ ደረጃ አይደለም ያ ትናንሽ የተለያዩ ነገሮችን ሲቀማምሱ የሚተናከሉ በጥቅም በትናንሽ ጥቅም ምክንያት ይጣሉና መንገድ ላይ ሄደው የሚተናከሉ እንደዛ አይነት ሁኔታዎች የትም ማህበረሰብ አከባቢ ላይ ያሉ አዝማሚያዎች አሉ ይሄን ለመፍታት ዞኑ ከሊማቱ ወሳኝ ስለሆነ የትውልድ ስለሆነ የመላ ኢትዮጵያን ህዝብ ሀብት ስለሆነ ደንነቱ ተጠብቆ ፕሮጀክቱ ሙሉ አቅሙን ተጠቅሞ ለአካባቢያችን ላይ እንድተገበር የተሟላ ድጋፍ አድርገን አብረን ከኢንዱስትሪው ጋር እየሰራን ያለነው
የማህበረሰቡን አመለካከት ለመለወጥ ሁላችን ተደጋግፈን መስራት ይኖርብናል። የሱካር ማህበረሰብ ተባብሮን እየሰራ ነው ከኛ ጋር እኛም ተባብረን አብረን ከነሱ ጋር እየሰራን ስላለን ትናንሽ ችግሮች ናቸው እየተሻገረን ይመተናል አብዛኛውን አስወግደናል የቀረውን ቀጣ አብረን እንሰራለን ብለን ነው እናስበው። የበረሃውና በሌሎች ስፍራዎች የሚገኙ ወንዞቻችን ሸንኮራውንም ይሁን ሌሎችም ሰብሎችን እንዲያለሙ የሀገር ስጦታን ይበልጥ ጥቅም ላይ አውሉ የስኳር ልማትን በሙሉ አቅም ወደ ስራ ለማስገባት የሁሉንም ርብርብ ይሻል። እርሻ ኦፕሬሽን አጠቃላይ በዚህ ባገደ ካደገዳ ልማቱ ባሻገር የተጓዳይ ምርት ዳይቨርሲፊኬሽን ላይም ይሰራል። ባለፉት ጊዜያት ከ3 ሚሊዮን 2.5 ሚሊዮን ብር የሚገመቱ የተለያዩ ሰብሎችን በቆሎ ሰሊጥ በማምረት ኦሬዲ ማግኘት ተችሏል። አሁንም የሰሊጥ ምርት የበቆሎ ምርት ባለፉት በዝናብ ነው እና ሰፕሊመንታሪ ኢሪጌሽንን በመጠቀም ኦሬዲ አልምተን ሰብል የመሰብሰብ ስራ ሰርተናል። ከሰበሰብን በኋላ ደግሞ መልሶ መሬቱን የማዘጋጀት ቪጀቴብል ክሮፕ ፍሩት ክሮፕ ሲሪያል ክሮፖች ኦይል ክሮፖችን ከአገዳ ምርት ጎን ለጎንም በስፋት ወደ 400 ሄክታር በላይ የተጓዳኝ ልማት ለመሸፈን ስራዎች እየተሰሩ ነው ያሉት። ያለፉት የምርት ጊዜን ሰብስቦ ለሚቀጥለው የምርት ጊዜ ባይሞዳል ኢንቫይሮንመንታል እንትን ስላለው በሚቀጥለው ዝናብ ስለሚዘም አግሬሲቭሊ እየተሰራ ያለበት ሁኔታ አለ። ከስኳር ኢንዱስትሪ ጎን ለጎን ደግሞ የተጓዳኝ ልማቶች ነው እየሰራን ያለ ነው። ያው ኢንዱስትሪ በጣም ብዙ የሰው ኃይል ይፈልጋል፣ ብዙ ኢምፖርትም ስለሚፈልግ ከዛ ጎን ለጎን ቢያንስ ውስጥ ገበያችንን መሸፈን እንዲያስችል እንደ ሀገር የሚፈልጉ በርካታ ክሮፖች አሉ። ስለዚህ እዛ ላይም በተጓዳኝ የሰሊጥ፣ የሽንኩርት፣ ሌሎች የበቆሎና አትክልትና ፍራፍሬዎችንም በተመሳሳይ እዚሁ ሸንኮራ ኦፍ በሚሆንበት ሰዓት ክረምት አካባቢ ላይ በተጓዳኝ ነገሮች እያመረትን ተቋሙ ገቢ እንዲያገኝ የአካባቢው ማህበረሰብን በዋጋውን አሁን የኑሮ ውድነቱን ለማረጋጋት በሚያስችል መልኩ በርካሽ ዋጋ ገዝቶ መጠቀም የሚችልበትም ስርዓት ዘርግተናል። በዚህ ልክ ሰራተኛው ሀይሊ ሞቲቬትድ ሆኖ ስራዎችን እየሰራን እንገኛለን። ተጓዳኝ ምርቶችን ለማምረት የአየር ጽበው አመቺ ስለሆነ ሰብል ማምረት ይቻላል፣ ከብት ማደለብ ይቻላል፣ መኖ ማምረት ይቻላል፣ ፍራፍሬ ማምረት ይቻላል፣ አትክልት ማምረት ይቻላል። ምክንያቱም ሙሉ በሙሉ አገዳን በየአመቱ መሬትን በአገዳ ማስያዝ አይቻልም እና ከተወሰነ ቁረጣ በኋላ መሬትን እናሳድራለን። እዛ አዳሪ መሬት ላይ ሰብል ማልማት ይቻላል። በተጓዳኝ ደግሞ ዶሮ እርባታ መስራት ይቻላል፣ የከብት እርባታ፣ የማድለቡን ስራ፣ መኖ ማልማት ይቻላል እና እነኚህ ተጓዳኝ ምርቶችን በማስራት ተጨማሪ ገቢ ማግኘትም እንደ አገርም ደግሞ አገር ኢኮኖሚ ውስጥ ተጨማሪ ስራዎችን መስራት ስለሚቻል ይሄም ከስኳር አግሮ ኢንዱስትሪ እንደማሆኑ የተሻለ ነው የሚያደርገው። በረሃውን አልምተው ምርቱን ለይተው እንካችሁ ለሚሉን የሀገር ባለውለታዎች ታታሪዎቹን አብልጠን እንኳን ለአዲስ ዓመት አደረሳችሁ በማለት ዝግጅታቸውን በመልካም ምኞት ቋጨን። ለሀገራችን ሰላም የሚሆንበት ትልቁ ሰላም ነው። ሰላም የምትሆንበት ሁላችንም በጋራ ሆነን ሀገራችንን ወደ ተሻለ ለውጥ የምናመጣበት ዘመን እንዲሆንልን እመኛለሁ። እዚህ በረሃ ላይ ዋጋ እየከፈሉ ላሉ ሰራተኞችም ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት ፈንት ፈልጋለሁ። ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ ማለት ወዳለሁ። አዲሱ ዓመት የሰላም የትኛውም ኢትዮጵያ ጫፍ ያለው ኢትዮጵያ በሰላም ወጥቶ መከባበት መንግስት ተረጋግቶ የልማቱን ስራና የመንግስታዊ ስራውን የሚሰራበት በየቦታ ያሉ ለብጥብጥ መንስኤ የሆኑ ነገሮች ኢትዮጵያኖች በመነጋገር በይቅርታና በእርቅ
مفتابت آمدن دونه لی نمیانلوی با رکت هالو یه سوکار اندستری سرعتنیت راست چون چلو تو سوکار فابرکا سرعتنیت نمراروچ مکان در راست چو های اسراس دست سوکارو تشرل مت آبته آمده درگلدن